ዶሮ መስራት ትችያለሽ? አልችልም። ቀላል እኮ ነው። ካረድኩልሽ በኋላ መገነጣጠል ነው። ምን ያምሻል እንዴ? እና እኔ ሰርቼ እንዳብላሽ ነው የምፈልገው። ከዚህ በኋላ ሜካፕ የሚባል እንዳትቀቢ፣ ማኔርም እንዳታረጊ። ለእኔ ብለሽ ነው። አሁን ሴት ልጅ ወጣት ሆነች ዊጥ ዊጥ ብትይ አይጠብስም። ወንድ ቡዳ ሆኗል። ዊጥ ዊጥ የምትይው እንደኛ አይነት መላጣዎች ነው ገብተን ላይክ የምናረገው። ዊጥ ዊጥ ብትይ አርቲስት ነሽ ታዋቂ ነሽ ብትባይ እንደኛ አይነት መላጣዎቹ ገብተን ነው ላይክ የምናረግልሽ። ፍሪዝ የሚያሞቁት አረ ስራ ላይ ናቸው አባቴ፣ አይሰሙሽም ሁላ። ዳቦው ሲቆላ ጠላው ሲቆረስ በአይነት በአይነቱ ጠጁ ሲጠበስ ተጠርቶ ዘመድ ሞልቷል በቤቱ፣ ፈንዲሻም አለ ጠጡልኝ በርቱ። አቤት የሙያ ያለ አቤት ሲጥም በፍቅር በጉን እናብካውና ዶሮም ቶሎ ይጋገር። እጣኑን እንብላና እንቁላሉን ማጭሰን ቡና አርደን እንውላለን ቄጤማውን ለኩሰን። ዳቦ ሲጠመቅ ጠላው ሲደፋ ጠጁ ሲቦካ ቄጠማው ሲጋጥ ድፎው ሲቀቀል ቡናው ሲታረድ እንኳን አደረች። ስክሮል አፕ አድርጉ። ይሄ ለወንዶች ነው። ይህን ነገር መናገር አለብኝ ብዬ ስላሰብኩ ነው። እና ማለት አንዳንድ ወንዶች አላችሁ ማለት ነው፣ ላይክ ሌሊት ሰባት ሰዓት ላይ የምትደውሉ ናፍቀሽኛል። ሌሊት ሰባት ሰዓት እኮ ተኝቻለሁ። ምን ማለት ነው ደውለህ ናፍቀሽኛል ማለት? ደግሞ ሳል የሚገርመኝ በሌላ ስልክ የምደውሉት ነገር፣ ስልክህን ብሎክ አድርጌው ነው አይደል? ለምድር በሌላ ስልክ የምደውል በቃ ስለማልፈልግ ነው አይደል? የታወቀ ነገር ጭቅጭቅን በቃ ናፍቀሽኛል ምናምን እያልክ በአጠቃላይ ማናባቱ ነው የሚያስቸግርሽ። እስካሁን ለምን ዝም ብለሽ ለምን አልነገርሽኝም? በስልክ ለምን የምታወሪ? ለእኔ አልነግርኝም እንደ በስመ አብ ቡል ከየት ነው የመጣኸው? የሚያስቸግርሽ ወይ አይደለም? ዝም ብዬ ለቲክቶክ ቪዲዮ እየሰራው ነበር። አይ ተረገመ የዝናሽ ልጅ ነው አይደል? አውቄዋለሁ አውቄው፣ እኔ እኮ አውቄዋለሁ እሱ ነው አይደል? ማማባ እሱ እንደሱ ማይፎን የማያውቅም እንዳጣላ ሄደ። እንደዚህ ብለህ ደግሞ አትከራከሪለት። እንዴት እንደሚያይሽ አውቃለሁ እኔ። አይቶኛ አይደል? ይኸውልህ አባ ይኸውልህ፣ ማንንም አይደለም ዝም ብዬ ቲክቶክ ቪዲዮ እየሰራው ነው፣ ሌላ ነገር አይደለም። ስሙን ብቻ ንገሪኝ፣ እኔ ሄጄ አገኘዋለሁ። ማን ነው ንገሪኝ። አረ አባሪ ጭራሽ የሚያስቸግረኝም ወንድም የለም። ጭራሽ አስቸግረኝ የሚያውቅም ሰው የለም። ማንም ለልጅም ደውሎልኝ የማያውቅም፣ ቀንም ደውሎልኝ የማያውቅም። ዝም ብዬ ቲክቶክ ቪዲዮ እንደዚህ ስለሚሰሩ ለስራ ብዬ ነው። ተፈጥሮ ነው። በቃ በይ በቃ። እኔም በዛ መንገድ ይፍልቀኝ ሰው የለም። በጣም ሴንስ የማይሰጥ ነንሴንስ የሆነ ነገር ልንገራችሁ። በግድ ደውለውላችሁ እንገናኝ ብሎ ቀጥሯችሁ እሺ ብላችሁ ራሳችሁን አሳምናችሁ ሻወር ወስዳችሁ ጸጉር ቤት ሄዳችሁ 17 ልብስ ቀይራችሁ ቬሎ ቀረሽ የሆነ ዝነጣ ዝነጠ ስናክ መስላችሁ ምናምን ልትወጡ ስትሉ ኦ አም ሶሪ ዛሬ አልችልም ሌላ ቀን እናድርገው። ብዜን ሰዎች በነገራችን ላይ ማሉ የሆነ ሽንታችሁ መጡ ምሽን ቦታ ወየ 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 እንኳን አደረሰሽ ብያለሁ አባቴ። እንኳን አብሮ አደረሰን። ኧረ አንተማ ሰው መፈለግ ትታለህ። ጓጓትም ከባድ ሰው ሆነ አላተኝም በባል ጉበት መስዬ እንዴት ነው ታራምሮብሻል? እንዴት ነው የባለፈው በግ ተጨረሰች? አረ ያቺ በግ ስተሰውሰን በንጋተው በላናቱ ታውቂያለሽ። እኔ በጋ ስለምቻለሁ ቤት በአሁኑ ገንዘብ አይጠፋም። አረ የሌለ ደብር ልክ ሰወጣ የሆነ በግ ሻጭ አገር በግ ይዞ ከአንድ ገዢ ጋር እየተከራከረ እኔ የፈጠነ ሳይል አንዷን በግ ያስኳትና ወደ ግቢያችን ወደ ወርኮት ልክ እሱም ሄደ። በቃ ስገባ የሌለ ጉራ ተሰብሯል። አሳሽተን በላናት። ኦኬ እዚህ ጋር ወንድሜ ልጮህ ስል አፍ ይከፈታል እያለ ነው። እና እንዴት አፍህን ሳትከፍት መጮህ እንደምትችል ነው ማሳያው። በሙሉ ማለት ነው። ውይ ያበሻ ወንዶች የምትሉ ሴቶች ማለት ነው። ምን አስበሽ ነው? ምን አስበሽ ነው? እኔ ጣፋጭ ማለት በሌለው ብር ተጨንቆ አንቺ እና 9 ጓደኞችን እየገበዘ ምን አርግ ነው የምትሉት? ለማንኛውም እንደዚህ አይነት ወንዶች ማለት ላቭ ነው ማረጋችሁ።
እግዚአብሔር ቆንጆ ሴት ልፍጠራለ እኔን ፈጠረ። ከዛም ተጸጸተና ማሰቢያሽን ዘጋው። ቀረሮ ቂጥ አዳ ዴላንች ነው ወዲሽ አለው አድራጊ ከጎኔ ማነው የፈጋው? እንዴ ነው ጋሽ? ምን ሆነ ነው በዚህ ለሊት ምዘፍነው? ያው ከልጆ ጋር ስለተጣለው እየዘፈንኩላት። አዎ አንድ ወር ሙሉ ነው ይሄን ዘፈን ለመጻፍ የፈጀብኝ። ወይ ማለት ሁለት ሳምንት ማለት ሁለት ሰዓት ግን ይሁን ሙሉ ችሎቴ እምት ኃይሌ ነው ጥቼ አፍኩት ዘፈን ነው። እስኪ በለው ማለት የፍቅር ዘፈን ነው አለ ጦርነት አይሆን ችግሬ ነው ውስጥ የሆነ ደስ የሚል ነገር አለ። እነቶት ነው? እሺ ወዲሽ አለው ሁል ጊዜ ባል ስትመርጪ ቁመቱ ደረቱ ምናምን አትበይ። አንተ ሚስት ስትመርጥ ሼፖዋ እግሯ ጸጉሯ ምናምን አትበይ። ሁሌም ለልጄ ምን አይነት እናት ትሆናለች፣ ለልጄ ምን አይነት አባት ሊሆን ይችላል ብለሽ አስቢ። ምክንያቱም ለልጅ ጥሩ እናት የምትሆን ሴት ላንተ ጥሩ ሚስት ማትሆንበት ምንም ምክንያት የለም። ላንቺም ለልጅሽ ጥሩ አባት የሚሆን ወንድ ላንቺ ጥሩ ባል ማይሆንበት ምንም አይነት ምክንያት የለም። ስለዚህ ሁሌም ስንመርጥ ከራሳችን አልፈን ከስሜታችን ወጥተን ለልጆቻችንም ጥሩ ወላጆችን እንረጥላቸው። ይሄ የኛ ግዴታ ነው። ስለዚህ አሁን ብቻ ሳይሆን ወደፊትንም ناسب نمرت الهدف